ሰላም ለእናንተ ይሁን ውድ የቻናል ተከታታዮች፣ እንደምን አላችሁ? እኔ ከእግዚአብሔር ይመስገን ፍጹም ሰላም መልካም ነው። እናንተ እንዴት ናችሁ? ዛሬ ወደ እናንተ ጋር የሰሞሊኖ ፈጣየር አሰራር ይዤላችሁ መጥቻለሁ ማለት ነው። ነጭ ዱቄት አርተን እንደታለን ያለ ወራን እንዲታለን መስራት እንደምችል አብረን እናያለን ማለት ነው። እዚህ ጋር እንደዚህ አይነት አዘጋጅቻለሁ። ዘይት አለኝ፣ እርሾ፣ ጨው፣ ቤኪንግ ፓውደር እና ቫኒሊያ አለ። ጨው እዚህ ጋር ደግሞ ስኳር አለኝ። እዚህ ጋር ነጭ ዱቄት አለ። እዚህ ጋር ሰሞሊኖ አለኝ። እዚህ ጋር ደግሞ ወተት አለ ማለት ነው። ወደ አሰራሩ እንሄዳለን። ዘይት የተጠቀምኩት እኔ ዘይት ነው። እናንተ ዘይት የአትክልት ዘይት መጠቀም ትችላላችሁ። የምጠቀመው 2 ኩባያ ነው። 1 ኩባያ ዱቄት፣ 2 ኩባያ ሰሞሊኖ ነው የምጠቀመው። ሁለት ኩባያ ብቻ ነው። ሰላሳ ደቂቃ በኋላ መጥቻለሁ። እንደዚህ ኮፍ ብሎ
ራሱ ደግሞ ራሱ የሚነፋት ባህር እየተነፋ ውድ የቻናል ተከታታዮች የዛሬ ቪዲዮ ይህን ይመስል ነበረ። እንደምታዩት እንደዚህ እናቀርበዋለን ማለት ነው። እናንተ ተከታታዮች ተከታታዮች ማለት ነው። እንግዲህ ቪዲዮ ከወደዳችሁ እና ከተመቻችሁ ላይክ አድርጉ። አሰባስተው ካላችሁ በኮሜንት ላይ አስቀምጡ። ለመጀመሪያ ጊዜ ወደ ቻናል ተከታታችሁ ቻናል ስለዚህ ደግሞ የደወል ምልክቱን ተጫኑ። በሌላ ቪዲዮ እስክንገናኝ